ይሄንም ያንጠባጥባል? አዎ በቃ ምን ያህል ሊትር ያንጠባጥባል? አረ እኔ እንጃ አለካ ነው የታረኩ ቴርሞሜትር እንበናትሽ ጥዩ መጥቼ እንዳይሆን ባለቤት ይስራ ሄዶ ነው እንዴ? ከውሃው ጋር ምን ያገናኘዋል? ምናልባት ከመብራት ጋር ያገናኘው ይችላል። በልሽ አሁን ቶሎ ስራውን አውጣ። ይገርምሻል እኔ ቧንቧ ሰሪ ከመሆኔ በፊት አሳጥማጅ ነበርኩ። አሳ ያጠመድኩ ይያለ ወይኔ አረባክ ስራውን አውጣ እንዴ? ያ ነገር ምንድነው? ውስኪ ነው እንዴ? ያ ደላ ለኔ ተጫወተብኝ። ቧንቧ ሰሪ ላክልኝ ብዬው ፉፋ ነፍ ይልክብኛል። እኔ ውስኪ ከጠጣው አንድ ሞዳት ልጅ አለች እሷ ጋር ደውል ይለኛል። ከደወልኩ ደግሞ ካርድ አይችልኝም። ደግነቱ እሷ ስልክ አታነሳ። የሆነች ፌንጣ ነገር ነች። እኔ ምንም አትመቸኝም። ይቅርታ ቤቱ ለሌላ ስራ ይፈልጋል። ትወጣልኝ? ግድ የለሽም። ውስኪውን ይዤው ልሂድ። ሽምግልናም ቢሆን መላክ ይሆነኛል። ኤክስኪውዝ አድርግልኝ። በእውኔ ነው በህልሜ ነው እየሆነ ያለው ነገር? አረ በእውን ነው ጋሽ። አይመስለኝም። ትናንትና እንቅልፌን ስላልተኛው እየቃዣው መሆን አለበት። እንዴ ራሴን አጠፋለሁ እኮ አለች። አረ በእናታችሁ የሆነ ነገር መደረግ አለበት። አጠር ቀጠን ያለ ትእዛዝ እኮ አስተላልፋ ነው ሄደችው። እውነቴን ነው የምልህ አእምሮ ያቺ ቴድሮስን እዚህ ግንባሩ ላይ በጣሴ ያመታችው በጣና ያንቆራጠጠች እዛ ተይሲያል ነበር። ተፈለገው መንገዲውን እቺ ልጅ እኔ መጥላት መቻል አለ። ይሄ ልጅ ያለ እውነቱን ነው። እቺ ልጅ አእምሮ መጥላት አለባት። አለዛ እንዴ ራሷን ገለ ይሄ ልጅ እኮ ቃሊቲ መውረዱ ነው እንዴ? ወይን እኮ ገባ ማለት ነው። ታንክ ዩ ሎርድ ጂሰስ ክራይስት። ልጅቷ እኔን ስላረዳችኝ እግዚአብሔር እናመሰግናለሁ። ዘ ሴም ቱ ሂም እንዴ አረጥጅ እኔንም ምን ነው መድሃኒ ዓለም ይችን ያንተ ባረገልኝ ኖሮ አስርግሽ ዞር እላለሁ። ስድንዶ ተከታተላ በሆነ ነገር አና አትጥልልኝ ነበር። ተብቻ ገላግል ዘር ከርሳ ናበስ የወንዶች ጉዳይ በዚህ ልጅ የራሱን እርምጃ መውሰድ መቻል አለበት። አሁን ዳይሁልም ደስ የወንዶች ጉዳይ የራሳችሁ ጉዳይ ሌባ ለሀድ ብቅ ብለን አልብቅ ብለን አድላ እንዴ? አራን ያላምን መራን ያላምን ማንተ የጠፍተ ነው። አረ እዚህ 18 ቀበሌ አንዷን ከመኪና አትርፈት አንተንማ በባዶ አሸኝ ምናምን ብለው በሰፈሩ ስም 18 በሬ እሱን ሰበላን የጠፉት ሄደልም ትላለ። አረ ባባ የጫካ ጀምርልሽ እኮ ነው። ደሞ ጫካ ምን ታረጋለ? አረ ድለላ ጀምርልሽ እኮ ነው። አንቺ አጣጣፍኩት ነው ምርሽ 50 አንበሳ ሳውዲ ልቻለሁ ለአዞ አይቁ ሱነኛው ረኛ ቤት አሻሽቻለሁ። አንተ የሆነ ሰሞንም አምስት ነብሮች አልመጡም ቤተሰብ ናቸው ቤት ምናምን አጋጅቻቸው ምናምን ኮሚሽን አልከፍልም አላሉ አቃጠልኩት በቁሙ ቤታቸው። አይ በቃ ተጀመረ በለኝ። ማነ Here we are, said Mr. Button. We go in here. Good, said Becky. Mr. Button, we went in and Becky went in too. ሰማህ አይደል? እንዴት እንግሊዘኛው እንዴት እንደምታነበው እየሰማህ አይደል? ሰማሁት እኮ እኔ ልጅማ ጎበዝ ነች። ነገ ፕሬዘንቴሽን አለብኝ የተለማመድኩ ነው። አረ በቃ እንደዛ ሆነ። አንብቢ። This is a big one, said Becky. Up it. ምን ነው አስቸገረሽ እንዴ? የቷን የከበደችሽ? እስቲ አንዴ መጽሐፉ ስጪኝ። ለምን ይገደሹ? አይ ኦ መጽሐፉ ነው እንጂ እኮ ነው የምልሽ። ምን ነው አጭረዛ? የፈራሁት ምን አይተህ ነው? እኔ እኮ መጀመሪያ ማውቃለሁ ልጅሽ እንደዚህ እንግሊዘኛ ማንበብ እንደማችል እኮ አውቃለሁ። ድሮንም ቢሆን
እያንዳንዱ እንግሊዘኛ ላይ አማርኛ ጽፋበታለች ካናቱ ላይ እንግዲህ አማርኛ ጽፋ እና አሁን በሷቤት እኛን አታላሞታል አንቺ ደድማ ሀይም እራስሽን እኮ ነው የምታዩ እራስሽን ነው የምታታዩ በታቂ ቢገባሽ ማለት ነው ደሞ እኮ የኔ እኮ ነው የገረመኝ እንግሊዘኛ አላበበችልኝ ብዬ መደሰተኝ ልጅ አለኝ ብዬ ነው በስመ አብ ወልድ ወመንፈስ ቅዱስ አሁን ኢዝም ትልቅ አሮና ነው ኢዝ ብለሽ ጻፍሽበት አፋ ላይ ማንበብ አቅቶሽ ኢዝም አንቺ ሳትሆኝም ሳትሆኝ አስተማርኩላለሁ እኔ ቱ ጥፍሬ ነውማ አያምርም እኔ እንደ አንቺ ማሽ ደለኝ ከጥፍርሽ የበለጠ የሚያሳስብ ነገር አለብኝ ይሆነኮ ሶፍትዌር ዲቨሎፕ የምታረግ ነው የምትመስለው ስኔክ እየተጫወትክ ቱ የፋርማሲው ስኔክ ይጠምጠምብሽ ቶዋ አቴው አንተ ማን ይለምናል ወጥቼ ጥፍሬን አሳይቼ መጣለሁ ከዚህ ንቅንቅላለሁ ወይና ጥልጥምሽም ብዬ ነው መጥልሽ እስኪ አንዴ እንኳን ነው ለነገርማ ተበረታለ ካን ዩ ፕሊዝ ሌት ሚ ፕሊዝ ለምን አትይኝም አንቺ ሴትዮ ወይኔ ጥፍሬን ወድጄው ለሞት ነው ሜ ጋድ ብለስ ዩር ሶል እንዴ አቺ ረፋዱ አዴ አቺ ፈርጠየስ ሊቱ ኩፋላለም ተብሎ ምናን እንጀራ እንጄ ልመጣ ሱቅ ማለት ነው ላጥ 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 ይያልኩ ይልኩና ባሉስካ እንጀራ ምናን አልከ ዳንቴን ይዘመጣ ምን ነው ምናን አልከ እንዴ ለዚች እንጀራ ምናን ብላ ስታሳይ ብይም ያክል እንጀራ አላሳይችኝም እንዴ ምናን አልኩ እንጀራው ምን ሆኖ ነው እንጀራው ምን ሆኖ ነው እንዲያነሰው ይሾልካል እኮ በዳንቴሉ በኩል ይሾልካል ዳ ጸጉሮቹ ወገባ ሰዎች ወይም በግንባራም ሰዎች ሙድ የምትይዙ ሰዎች አላችሁ እናስባችሁ በመጀመሪያ ፈጣሪ የሚወደውን ሰው ነው ገልጦ የሚያየው ሲቀጠል ደግሞ አንተም ነገ እጩ መላጣ ወይም ግንባራም ለምትሆን ያሰብክ ሙድ አትያዝ አው ና ፓስፖርት ስሩ ምን ትሰራላችሁ? ስፖርት ካልሰራችሁ ምን ትሰራላችሁ? ሸንቀጥ ማለት ነው ሸንቀጥ ባሉ እንዴ ምንድን ነው? ሆ ስፖርት ሰራ አንተ ምንድን ነው? ምን ነው ጓደኛዬ ያዘንክ ትመስላለህ? እንዴት አላዝን እንዴት አላዝን እንደዚህ ሙሴ የከፈለው ባህር መስለ እኔ እዚህ ስላሳዘንከኝ ነው ግን ሙሉ ሙልጭ አድርግና ሰላጭ እምር የምን ዓለም አመን ነው እመን በቃ ከዚህ በኋላ ጸጉር ዘመድ አይሆንህም እናቴ ነው ምልኔ ምን እስከሚሆን ነው የምጠብቀው እኔ ራሱ ትንሽ ገፋ አድርግ ብዬ ነው እንጂ ሙልጭ ነው ማድረግ ግን እምር ኮንፊደንስ ደስ ይላል በነገራችን ላይ አራኪሎ ኢንተርቴንመንት ነባ እኔ አንተን መናገር ፈልጌ አይደለሁ ግን ይሄ ፊት ዳቦ ቢሆን አስባችሁታ 17 ሻይ በቃ ሄሎ ማዘሮ ቆይን እምልሽ የትያስ ካለ ልጅ እንዴ ያለው እሱ ቆ ውጭ ነው ያለው ውጭ ነው ውጭ ምን ይሰራል በዚህ በዝናብ አስገቡት አስገቡት ይወርዳል ብርድ እንዳይመጣው እኔ እምልህ ጫማ ገዝተሃል አይደለ መቼም በ2000 ብር ሙሉ እንዳልገዛህ አቃለሁ የተረፈውን ብር ይዘና ይገርምሻል ባለ ሱቋ 800 ብር ብላኝ እኔ እንደውም ተከራክሬ ነው 2500 ብር አስደርግ ይገዛሁት እንታዩና በቃ ነገ ስመጣ ቲክቶክ ላይ ስለጠፋን አዲስ ቪዲዮ እንሰራለን ነገ ይበርደኛል አልሰራም እኔ ያኔ በለጋው ልጅነት ሰላቂያን ክፋት ደግነት እክፋር ገሽኝ ባንቀልባ ጧት ማታ ሁደ ሲባባ
ልጄን ስትይ ተከፍተሻል የእናትነት ዋጋ ከፍለሻል ማለኔ ተካሻል አንቺን ከማና ወዳድሬ ላክብር እንጂ አክብር አክብሬ እናቴ ከማን አላብሰሽኝ የፍቅር ሸማ አላስተያይሽ ደሞ ከነማ እናቴ ከማን እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በወ